جانو كمنتي سرنشاك جانو كمنتي سرنشاك كلو كمنتي أرسانا سيمبا جوغل جنغا كاششك جانو كمانت ميديا نو جانو كمانت ميديا بكمانت ماننتنا يراس استراد در كبانيال تغل زوريا لجو لجو زغوا وچنيا كربان ولكن يجب ان يكون هناك أنا أسأل ليني هذا كفالة مامو. زاير مسكين أبغى يستلين. غريب بالله فهو يا مجمع مريان كفل كان تجا كلام تايك أدو جانو يا كمانت تقول كيت وديت بمدرس. عندما الناس توصي مجمع مريان كفل ك يا كمانتن لا كمانت تقول تاريخاوي يهونو دارا وتشن أنستنو يثنا كعكرنونا. كمانت بطلعي منجد بزوج كناش در سبب بزوج ما كراش در سبب كذا بحالانك دي وده تقولو لما جمعتو يوم تقولو لما جمر بطلعي جونا قرتشن فتمو ما ترشى بسراز إن أنا زتين قدام أي مسرنيا بيتشين عندي سبب سبب تدرجو بزام كنيات كوميتيون عندك أقام هتشوت نو ميتا بقام هي نون كفل أتومل جيتا شاتو عندي شافنا نبرنا أتومل جيتا بترجع جاملا ماجنت مكري يا نتورك تجرنا إثلاي تكنيك تجروش سلاس تجرون يلا بس بثام مالتا ما تجمع سرين يعني هي نون نام تند شافنا نو تنتهى بالونا هون يعني أونا ذا تجروش نا نا ذا تجاري هون يتوش كتنا الصبح على كوميتيو كتنا سرتا بوالا كوميتيو بمن منجرنا وسرانيا كنا ونو عندي تنو يهدو ميلوتن ska hulat shams tinasrenya le yallon ndittabrarra no ngidi lanta dulet tetta eshi amasegnalo ngidi ballefo sinnessa ka 1949 ska 52 zekman takka yematmek sirahat za tekettlo politika sirahatuna ya haymanot tokamat yefetteru tetsno bagezazu za derg yagezaz sirahat katlo behaleg yagezaz sirahat ska 2000 ሶስት ያለውን አክብዬ ነበር የተለያየ ነው እንግዲህ ዛሬም ተጀምር ከ2003 አንዳንድ የዘለልኳቸው ነገሮች ሊጨምርና ይቻላል በ2003 ህዳር 26 አቶ ነጋ ጌጤ እና ሌሎች እሱ ጓዶች ባዘጋጁት የባህል ቋንቋና ታሪክ መድረክ ወይም ውይይት አደረይ ወንበር የሚባለው ሰራባን ይገኘው ትልቁ የክማንት የሶለት ቦታ ነው አደረይ ወንበር ማለት በዚህ ቦታ ላይ ባዘጋጁት በጣም ብዙ ከተለያየ ቦታ የመጡ ቋንቋውን ባያፍ መስጫ ቋንቋቸው ክማንተኛ የሆነ ሶለቱን በትክክል በክማንተኛ ማድረስ ይችላልና በ20 ያላነሱ የክማንት ተመዘናዎች ቄሶች ማለት ነው እየተገኙበት የክማንት ብሔረሰብ የፖለቲካና የሃይማኖት መሪው ወንበሩ በተገኙበት ይሄው ይተካይዷል በዚህ መድረክ ጥሪ ተደርጎላቸው ከአማራ ክልል አቶ ስማቸው ንጋቱ አብክነ ርዕሰ መስተዳድር ጽፈት ቤት ኃላፊ አቶ መጋቢያው ጣሰው በዛ ወቅት ያቅን ግንባታ ቢሮ ኃላፊ እና አቶ ያረጋል የሚባል የፕሬዝዳንቱ አማካሪ መስለኛል እሳቸው በጣም እንትን አይደለም እነዚህ በቦታው ተገንተው ታድመዋል በለቱ ያዩት ነገር በጣም ከሚጠብቁት ውጭ
ኳይ ታድገንታ ሾከስ ኳይ ጀከረንታ ሹየናን ደወየናር ታቢናን ዝዳኔናር ሹየናን ሹን ታደገዋዝተው አባሩ አልስሙ ወይ ወይ ነው ሲአይ ቋንቋ ተናጋሪ የለውም። ስለ ቅማንት የሚነሳው ጥያቄ ሆን ተብሎ ካማራን ለመከፋፈል ነው የሚባል ይሰሙ ስለነበር ይሄን ትይንት ሲያዩ በጣም ተመስጠው ነው የተከታተሉት። ከዛ በኋላ በማሳረጃው አቶ ነጋጌጤ እንግዲህ ቅማንት ባህል የለውም ቋንቋ የለውም ነው የሚባለው። ዛሬ ያያችሁት ትይንት የቅማንትን ባህል ያሳያል። የቅማንትን ቋንቋ መኖር ያሳያል። የባህል መገለጫው ደግሞ የሃይማኖት ነው። ስለዚህ የህግል ባህና ሃይማኖት ስነ ስርዓቱ ምን እንደሚመስል ከመጀመሪያው እስከ መጨረሻው አይታችኋልና ይሄን ያያችሁትን ነገር ለመንግስት እንድታቀርቡልን አደራ በህዝቡ ስም እጠይቃለሁ ነው ያሉት አቶ ነጋጌጤ። ይሄን ተከትሎ አቶ ስማቸው ንጋቱ እኔ የሚወራውና ከዚህ በፊት ይመስለኝ የነበረው ነገር እና ዛሬ መጥቼ ሲያየሁት ከዚህ በፊት የተሰጠው የአዊን የህምራን የሌሎችም በዚህ ደረጃ ቢጠና ከቅማንት የባህል የቋንቋና የታሪክ እንትን ጋር ሲታይ በጅ የሚዳሰስ ባይን የሚታይ በጣም ብዙ ነገር ያለው ህዝብ መሆኑን አረጋግጫለሁ። ስለዚህ እንደወረደ ለመንግስት ይሄን መረጃ አቀርባለሁ ነው ያው በቪዲዮም ቀርጣውት ነበር ቃል ገብቶ ነው የሄደው። ዛሬ ያየነው በጆሮአችን የሰማነው በጣም አስገርሞናል። እንደዚህ ራስን የቻለ ቋንቋ ህዝብ የሚግባባበት ቋንቋ ራስን የቻለ ስርዓተ እምነት እና ሃይማኖታዊ ትውፊት ያለው ህዝብ አለ ብለን በእውነቱ አልጠበቀንም ነበር አልገመትንም ነበር። ስለዚህ እኛ ያው አይተናል የሰማነውን እናገራለን ያየውንም ያየነውንም እንመሰክራለን። ቅማንት ናቸው ናቸውም በለቱ በጣም ተደስተው ነው እንት ያሉት። አቶ ያረጋል ኔታውን እሳቸውም እንደ ስማቸው በጣም ደስ የሚል ነው ካሉ በኋላ ወደ ሰራባ ላይ ወደ ታች ወረድ ስትል እስከ ሱዳን ድንበር ይታያል እና ከዚህ ቀጥሎ የቅማንት ቀበሌዎች የሚደርሱት እስከ የት ነው ብለው አቶ ነጋጌጤን ጠየቋቸው። አቶ ነጋጌጤ የሰጡት መልስ የቅማንት ቀበሌ እዚህ ቀጥሎ ያሉትን የቀበሌዎችን ስም እየጠሩ ሱዳን ድንበር ቲሃ ድረስ ሂዶ እንደሚደርስ አስረዱ። እንዴ ቲሃ ድረስ እንዴት ሂዶ ሊደርስ ይችላል የሚል ክርክር እንትን ሲል እውነታውን ነው እኮ እየነገርኩ ያለው እንዴት ሊደርስ ይችላል ሳይሆን ደርሷል እየነገርኩ እውነታውን ነው ከፈለክ ሂደህ ማየት ትችላለህ በመንገድ ሁሉ የሚያስተናግዱህን ቅማንቶች በቅን ልቦናቸው የሚያገኙት የሚያስተናግዱን ቅማንቶች ነው የምታገኙና ሁሉ ማጥናት ይቻላል የሚል መልስ ነው የሰጡት አቶ ነጋጌጤ። ይሄን ከተባባሉ በኋላ እንግዲህ ለመንግስት እናደርሰውን መረጃ እናደርሳለን ብለው ነው የተመለሱት። ከዛ ቀጥለው ይሄ ቡድንና ሌላ አካል እንዲህ አይነት መረጃ ይዘው ሲሄዱ ይመስለኛል አቶ አያሌው ጎበዜ ጥናት እንዲያካሂድ አቶ ያረጋል የሚመራ ቡድን አቋቋሙ። ከዚህ በኋላ ይሄን ሪፖርት ይዞ የሄደ ቡድን ሁኔታውን ከዛ ሁሉ መረጃ ያገኛካል እንደገና ጥናት ብሎ ሲመለስ ማንንም እንዳነጋገር አይታወቅም ምንም እንትን አይልም። ከአንድ 3 ወር በኋላ ወደ 25 የሚሆኑ ቅማንቶች የተገኙበት ከቋንቋ ተናጋሪዎች ከኮሚቴው መሪዎች ታላላቅ መሪዎቹ ከነ አባንደሻው ከነ ነጋጌጤ ከነ አየልኝ ተሰማና ሌሎች 25 ነው ይሆን የሚገኙበትና የክልሉ አመራሮች ባሉበት የነዚህ ሰዎች ጥናት የነ አቶ ያረጋል የመሩት ጥናት እንዲቀርብ ተደርጎ በጣም የሚያሳዝነው ያን ሁሉ ጉዳይ ያን ሁሉ የባህል የታሪክ የትውፊቱን ጠቅላላ በሚያሳይ መልኩ በሚያስደምም ደረጃ አይተው የሄዱ ግለሰቦች እንደገና አጠናን ብለው ያቀረቡት የቅማንት ህዝብ ራሱን ሊገልጽ የሚችል ባህል ቋንቋ ታሪክ የለውም
የቅማንት ህዝብ ከዚህ በኋላ ከአማራ የሚለይ አንድም ነገር ያገኘነው ነገር የለንም ብለው ነው በዚህ መድረክ ያቀረቡትና በዚህ ወቅት አቶ ነጋጌጤ ታሪክ አይካድም ክደት ደግሞ የሰዎችን ባህል ሊሸፍን አይችልም ህዳር 26 አንተ ተገኝተህ አቶ ስማቸው ተገኝተው አቶ መጋቢያው በተገኙበት እናንተ የተናገራችሁትን ቃል በቃልና የነበረውን ትርኢት የሚያሳይ ቪዲዮ ስላለኝ ይፈቀድልኝና ይሄን ቪዲዮ ላሳይ ብሎ ጠየቁ አቶ ነጋጌጤ። ከዚህ በኋላ የነበረውን ነገር አስደምጠው ይሄንም አሳይተው በዚህ ሁኔታ ያያችሁትን ዛሬ ክዶ በዚህ መልክ ማቅረብ እጅግ የሚያሳዝን ነው። ዞሮ ዞሮ የቅማንት የመብት ጥያቄ ታጓትቱት እንደሆነ እንጂ ማለቁ አይቀርም ነው ያሏቸው አቶ ነጋጌጤ። በዚህ ሁኔታ የተደበሰበሰን ተናደርጉ እንግዲህ ከዚህ ቀጥሎ ነው አውደ ጥናቱ። ባለፈው እንደገለጽኩልህ ሰፊ አውደ ጥናት እንዲህ አይነት የተንሸዋረረ ሐሳብ ያላቸውን ሰዎችም የተንሸዋረረ ሐሳባቸውን ሊመታ በሚችል መልኩ ባለፈው የገለጽኳቸው ምሁራኖች መድረኩን የመሩት ባለፈው የገለጽኳቸው ምሁራኖች ጥናቱን ባቀረቡበት ሁኔታ ሚያዝያ 29 2003 ዓ.ም ተመረተ አውደ ጥናቱ የተካሄደው ማለት ነው። በጣም ጥሩ በጣም ደስ የሚል ነገር ነው የገለጽክልኝ። ከዛ በኋላ እንግዲህ ምንድነው የተካሄደው ከዚህ ቀጥሎ? ከዚህ ቀጥሎ እንግዲህ ኮሚቴው በጣም እየተጠናከረ እየቀበሌው በቀበሌ ደረጃም የቅማን ጥያቄ የማንነትና የራስ አስተዳደር ይከበርልኝ አስተባባሪ ኮሚቴ በቀበሌ ደረጃ ሁሉ ተዋቀረ። እንግዲህ እዚህ ጥያቄ ላይ ብዙ ሰው ይሳተፈ። የቅማንት የማንነትና የራስ አስተዳደር ይፈቀድልኝ የሚሉ ሰዎች አሉ። በነገራችን ላይ ይሄ የሚፈቀድ ፈቃድ ካለው አንድ ነገር የተከለከለ ማለት ነው። በሰጪ በቅኖና የሚሰጥ ነገር ሁሉ ያው የተከለከለ ነው ለኔ የሚገርም። ነገር ግን የማንነትና የራስ አስተዳደር ጉዳይ መብት ነው። ማንነት ሲጀመር በተፈጥሯዊ መብትም ነው። ከልካይም ሰጪም የለውም። ስለዚህ በደንብ ተነጋግረንበት ሲያሚውንም ስንዘይም የቅማንት የማንነትና የራስ አስተዳደር ይከበርልኝ ጥያቄ ነው። ስለዚህ የዚህ አስተባባሪ እስከ ቀበሌ ድረስ ወርዶ የተዋቀረ ስላለ በሁሉም ቀበሌ የመንግስት የፖለቲካ አመራር የባዕዴን አመራር አጀንዳ ይዞ ሲሄድ አይ ህዝቡ አጀንዳ ስላለው የመጀመሪያ አጀንዳ እንፈልጋለን የኛ አጀንዳ የመጀመሪያ ይሁን ብሎ ይጠይቃል። የመጀመሪያ አጀንዳችሁ ምንድነው ሲባል የማንነትና የራስ አስተዳደራችን ባስቸኳይ እንዲከበርልን እንፈልጋለን በዚህ ጉዳይ ውይይት እንፈልጋለን ነው የሚለው። አንዳንዱ ካድሪ ተሰጥቶት ከሄደው ውጭ ሌላ ነገር ቢጨመር ሚፈለጥ ሚቆረጥ ስለሚመስለው ተጣልቶ ይዞት የሄደውን አጀንዳ ይዞ ይመለሳል። አንዳንዱ ደግሞ ብልጣ ብልጥ ነኝ ያለ አስጀምሮ ትንሽ ለማምታታት ይሞክርና የራሱን አጀንዳ ሊያስገድ ሲል አይ የኛን አጀንዳ አቋጭ ከፈለክ የኛን አጀንዳ አቋጭ የኛ አጀንዳ ካልሳይቋጭ ወደ ሌላ አጀንዳ ያትገባም ተብሎ ይመለሳል። በትክክል ለማውቀት ያለው አይ ይሄ ልክ አጀንዳ ነው የኛ አጀንዳ ሰከን ብለና አዳምጦ አዳምጦ ከዛ በኋላ የራሱንም አጀንዳ አስኪዶ የሁለቱንም ሪፖርት ይዞም ይመለስ ቀጠለ። በዚህ ሁኔታ ነው እንግዲህ 2003ም 2004ም ሲቀጥል የቆየው። ከዚህ በኋላ 2004 እንግዲህ እንቅስቃሴ ከ2001 ጀምሮ ነው ተጠናክሮ የቀጠለውና 2004 የአንድ የጥናት ቡድን ተዋቅሮ እንደገና በመንግስት የተዋቀረ በመንግስት አይደለም ከኮሚቴውና ከመንግስት አካላት ከዛ በፊት የቀረበውንም ጥናት ሌሎችንም ውድቅ ሲደረጉ አዳያሌው ጎበዜ ጠርተው አወያይተው ኮሚቴ አዋቀሩ። የራሳቸው ተወካይ የኛንም ተወካይ አዋቀር። እንግዲህ በዛ ወቅት እርግጠኛ አይደለሁም አንተም መጀመሪያ እንትን ከጎንደር ዩኒቨርሲቲ ተጠቁመህ ነበርክ ይመስለኛል አንተ ነው ወይም ድግስ መሰለኝ። አዎ አይ አስታውሳለሁ እኔ ነበርኩኝ እና የአንድ ትምህርት ክፍል ኃላፊ ስለነበርኩ በወቅቱ አልተመቸኝም ያው አልሄድኩም በዛ ጊዜ አስታውሳለሁ። በቃ እነዚህ እንትኖች ከተወያዩ በኋላ የቅማንት ህዝብ ታሪክ አለው? አዎ ታሪክ አለው። ባህል አለው? አዎ ባህል አለው። ቋንቋ አለው? አዎ ቋንቋ አለው። ስለዚህ ሊጎለው የሚችለው ነገር
ቋንቋ አለው ብንልም በመንግስት በኩል እየተነገሩ ያሉት ቋንቋው ከ80 እና ከ90 አመት በላይ የሆኑ አንዳንድ ሰዎች ይናገሩታል እንጂ ሌላ ተናጋሪ የለውም እየተባለ ነው። ስለዚህ ይሄን ማረጋግጥ አለብን አሉ። እሺ ጥሩ ይሄን እናረጋግጥ ተባለ። ሰነድ ተዘጋጀ። የባህል ታሪክ የተያያዥነት ጉዳይ ቀርቶ ቋንቋ ብቻ ለማጥናት ይሄን መስፈርት ይዘው ተንቀሳቀሱ። ከየትን ጀምር ተባለ? ከቋራ፣ ከዛ ነጠማ፣ ከዛ ጭልጋ፣ ለአርማጮን ዲያለ ለመከተል ፕሮግራም አወጡ። መነሻቸው ከቋራ ነው። ቋራ ኮዘራ ከተባለ ቀበሌ ላይ ጥናቱ ተጀመረ። እንግዲህ እነሱ ወደ በርሃው አካባቢ ብዙ ሰው ቋንቋውን ማይናገር መስሏቸው ነው። በተሳካው ኔታ ቋንቋውን አቀላጥፎ የሚናገር ሰው አገኙ። ከ30 አመት ድረስ ያሉ ወጣቶች ቋንቋውን እንደሚናገሩ ተረጋገጠ። ወደ ጉባኤ መጡ። እዚህም ተረጋገጠ። መቃላይ ሲመጡ ሰው ተሰብስቦ ነው የተበቃቸው። ይሄ ሁሉ ሰው ለምን ተሰበሰበ ሚል መሪው ተበሳይቶ ይሄ ሁሉ ሰው ለምን እዚህ ተሰበሰበ ምናምን ሲል አይኛ አቤትታችንም ተሰማላችሁ ባል ቋንቋና ታሪክናችንም ትረዳላችሁ ቋንቋ እንዳለንም አሳይተናችሁ እንድትሄዱ ነው ሲል ወደ ኋላ ተመልሶ ማስጠናቱን አቁሞ ስልክ ሲደዋወል ከቆየ በኋላ አይ እንደውም አሁን እዚህ ጥናት ማካሄድ አንፈልግም ብለው እዚህ ሳያነጋግሩ ጥለውት ሄዱ። ያው ከዛ የበለጠ የተረጋገጠ መረጃ እንደሚገኝ ያወቁ ሲመጡ አቆረፉ መሰለኝ። ከዛ ጎንደር ነው ቀጥታ የገቡት። አሁንም ጭልጋ ላይ ልንወያይ ነበርና ለምን አንወያይም የሚል ከቅማንት ኮሚቴና ከቅማንት ህዝብ የተወከሉት ቅማንት አባቶች የተወከሉት ጥያቄ አቀረቡ። አንድ ሁለት ቀን ጎንደር ላይ እነዛ ከመንግስት የመጡት ከተቀመጡ በኋላ አኛ ያልተመቸን ነገር አለ ብለው ትተው ሄዱ። ይሄ ቅማንት አባቶችና ኮሚቴ የተወከለው አካል እስከዛ ድረስ እየተፈራረሙ እስከ መቃ ድረስ እየተፈራረሙ የመጡትን እውነታና በኋላም አቋርጠው የሄዱት እነሱ እንደሆኑ ሪፖርት ይዞ ለክልሉ መንግስት አቀረበ። የክልሉ መንግስት ይሄን ሪፖርት አይቶ አይ ይሄ ከኛ ሰዎች ነው ጥፋቱ፣ እንዲህ መቋረጥ የለበትም፣ ማቋረጣቸውም ስህተት ነው አለ። በዚህ ጉዳይ እንደገና በሌላ ጊዜ እንድንወያይ ተደርጎ ለምን የቅማንት ማህበረሰብና የቅማንት ኮሚቴ ባለበት ራሳችሁ አጥንታችሁ አታመጡት የሚል ሐሳብ ከመንግስት በኩል መጣ። በዛው ወቅት አቶ በረከት ነበሩ። አቶ በረከት ናቸው ይሄን ሐሳብ ያነሱት። መቼ ዓመተ ምህረት ነበር ይሄ? በ2004። እሺ እሺ። በ2004 ግንቦት አካባቢ ይመስለኛል። ያው ቀኑን አሁን ማስታወሻዎች እንደ ችግር የለም ወሩ ከታወቀ በቂ ነው። እና ይሄንን እንትን ሲሉን አይ የኛ ጥናት ይዘን ብንመጣ አሁንም ጊዜ ከማጓተት ያለፈ እኛ ብቻ የምናጠናውን ጥናት አመኔታ ተሰጡምና እርግጥኛ በግልጽ ያለውን መሬት ላይ ያለውን ነገር እንደምናጠና በራሳችን እንተማመናለን። ግን እናንተ ቤት ለመቀበል ዝግጁ ስለማትሆኑ ሌላ ጊዜ ደግሞ ሌላ ኮሚቴና አቋቁም በማለት ሌላ ችግር ከመትፈጥሩብን አሁንም በትክክል ለህሊናቸው የሚገዙ ሰዎችን እውነታውን ይዘው ሊመጡ የሚችሉ ሰዎችን መድቡንና አብረን እናጥና ብለን ጠየቅ። ከብዙ ክርክር በኋላ እነ ፕሮፌሰር ይግዛው ክቡር ፕሮፌሰር ይግዛው ክቡር አምባሳደር ዘመነ ካሴም ነበሩ። አይ በቃ ክርክሩ ሲበዛ እሺ እናጠናለን ሚለን ተቀብለን መጣን። ከዚህ በኋላ እኛ ያደረግነው ጥናት በሁሉም ቀበሌ ባስ መስጫ ቋንቋ የሚናገር ምን ያህል ሰው አለ፣ ቋንቋውን አቀላጥፎ የሚናገር ምን ያህል ሰው አለ፣ መስማት የሚችል ነገር ግን በደንብ አቀላጥፎ ማይናገር በሚል በሁሉም ቀበሌ ጥናት ልናካሄድ አሰብንና የተሰጠን ጊዜ አጭር ስለነበረ በጭልጋ የተመረጡ ቀበሌዎችና ለአርማጮ የተወሰኑ ቀበሌዎች ላይ ጥናት አካሄድ። በዚህ ጥናት መሰረት ለጊዜው አሁን ቁጥሩን እንትን ባልን ወደ 6000 የሚጠጋ በአፍ መፍቻ ቋንቋው የሚናገር አፍ መፍቻ ቋንቋው ቅማንተኛ የሆነ ወደ 100 ምናምን በአጠቃላይ ወደ 6180 ይመስለኛል እንግዲህ ቅማንተኛ ቋንቋ ተናጋሪ እንዳለ 6000 ግን የአፍ መፍቻ ቋንቋቸው ቅማንተኛ የሆኑ ጥናት አጥንተን አጠቃላይ ዝርዝር ጥናቱን የቅማንት ማህበረሰብ የወንበር ስርዓት እንዳለው የፖለቲካ ስርዓት ዛሬም ድረስ
የገልቦና አምነቱን የሚከተሉት የሚዳኙት በወንበር ፍርሃቱ እንደሆነ የወንበር ፍርሃቱ የወንበሩ ዳኝነት አጠቃላይ የመጨረሻው ዳኝነት እንደሆነ ለሚገልጽ የተብራራ ጥናት ነው ያቀረብነው። ወደ 35 ገጽ የሚሆን ጥናት ነው፣ ሰፊ ጥናት ነው የነበረው። ይሄን ጥናት የተጠናውን ጥናት አቶ መልካሙና በለቱ ሌላ ማን ነው አቶ በላይ ይመስልኛል ጥናቱን ያው የተጠናውን ጥናት አቀረቡ አቶ አያሌው ወዚህ በሚመሩት መድረክ ነው። በዚህ ቀን አቶ በረከትም ነበሩ። ሌሎች 13 የማያንሱ የክልሉ ባለስልጣናት ሌሎችም ነበሩ። እንግዲህ በዚህ ጥናት ጥቅምት 11 2005 ነው ጥናቱ የቀረበው። በዚህ ጥናት ብዙ ሰው ነው የነበረው። የክልል አመራሮች፣ የዞን አመራሮች ሌሎችም ነበሩ። ሰሜን ጎንደር አመራሮች ከሌላም ቦታ የመጡ ነበሩ። እንግዲህ እነዚህ ተወካዮች ባሉበት ነው እንትኑ የተካሄደው። ሰፊ ውይይት ተደረገ። በ2005 ቅድም እንዳልኩ ጥቅምት 11 2005 ዓመተ ምህረት ነው። ይህን ጥናት ተከትሎ ለመቀበል ዝግጁ አልነበሩ እና ይሄን ያህል ቋንቋ ተናጋሪ የለም ብዙ ነገር ነው ያነሱት። እኛ እውነታውን ነው ያቀረብነው። በፊትም ይህን ጥናት አጥንተን ስንመጣ ለመቀበል ዝግጁ ስለማትሆኑ የእናንተ ሰው አብግም ብለናል። በፊትም 2003 ለተጠናው ጥናት የእናንተ ሰዎች ናቸው አፋርቶ የመጡት። እውነታው የገፋ ሲመጣ ከታች ይህን ያህል ቋንቋ ተናጋሪ ካገኘን ስልጋ ወይም ወደ ላይ አርማጭሆ ስንመጣ የበለጠ ቋንቋውን ተናጋሪ ማግኘታችን ስለማይቀር ማቋረጥ የተሻለ ነው በሚል ሴራ ነው አቋርጣችሁ የሄዳችሁት። አሁንም እኛን ብቻ አጥኑ ስትሉ ጊዜ ማራዘን እንደሆነ ገብቶን በጊዜው ጥያቄ አንስተናል። እኛ በምናጠናው ጥናት ስለምንጠራጠር ሳይሆን እናንተ ስለምትጠራጠሩን አብረን እንስራ ብለናል። እሱን አብሮ ለመስራት ፈቃደኛ አልሆናችሁ። አጥንተን የመጣነውን ደግሞ ያለ ምንም ምክንያት ትከራከራላችሁ። ምን ማለት ነው ሚል ሰፊ ክርክር ተከራከር። ከዚህ በኋላ አቶ በረከት ያው እንግዲህ በዛ ወቅት ገዥም ነው። ዛሬ እኔ በጣም የሚገርመኝ አንድ ነገር አለ። ያለች ማታውኑ በጀርመን ሬዲዮ ጣቢያ ስለ ቅማንት አንድ ኢንተርቪው የተደረገ ሰው ነበርና የተፈጸሙ ያሉ ግፎችን በአዴን ፈላጭ ቆራጭ እንደሆነ የባዴን አመራሮችን ተጽዕኖ እየፈጠሩ እንደሆነ ሰውየው መግለጫ ማነው ኢንተርቪው ተደርጓል። እሷንና ሌሎች ጽሁፎችን ፕሪንት አድርገው በረከት ማታ መጥቶ ሲያድር ለበረከት እነዚህን ጽሁፎች ምናምን ሰጠውታልና አቶ በረከት ያለት ሲረብሸን ነበር የዋለ። እኔ ከአንድ ትልቅ መሪ በማልጠብቀው ደረጃ ነው የነበረውና የእኛ ሰው እጅ አውጥቶ ንግግር ሲጀምር በመሀል ማቋረጥ ያልተገባ ነገር ነበር እንትን የሚለውና እነሱ ደግሞ በጣም የሚፈግዱለት ሰው ነው። እንዳውም እኔ መጨረሻ ላይ እድሉን አግኝቼ አቶ በረከት እርስዎ ትልቅ ሰው ነዎት፣ ትልቅ መድረክ መርተዋል፣ ሀገር እየመሩ ነው። በዚህ ትንሽ ስብሰባ ላይ በትዕግስት ተከታትለው መጨረሻ መልስ መስጠት ሲችሉ ዛሬ ማይባወት ነገር ትንሽ ልክ አልመሰለኝምና እኔ እንዳቅም የምናገረው ነገር አለኝ። የሚበላሽ ነገር ሊኖር ይችላል ግን ያቅን የምናገረውን ካዳመጡ በኋላ ነው እንጂ የሚቃወሙ በመሀል እንዳያቋርጡ የሚል ማሳሰቢያ ሰጥቼ ነው የጀመርኩት። እሺ፣ እዛ በኋላ እግዚአብሔር ይስጣቸው አዳመጡ ይመስል እኔም ወደ 25 ደቂቃ ወስጄ ነው የተናገርኩት። እሳቸውም ሳይተነሰሱ ዝም ብለው በኋላም እንዲያውም ጥሩ ምስክርነት ሰጠው ነው እዛ አካባቢ የተሰጠው እንትን ልክ ነው በሚል ነው የተናገሩት። እና በዚህ መንገድ ቀጠል መጨረሻ ላይ የሰጡት አቅጣጫ የቅማንት ኮሚቴን ያካተተ አፋጣኝ ከጎንደር ከሰሜን ጎንደር ዞን የድርጅትና ሌሎች አካላቶች የተውጣጣ በአንድ ወር ጊዜ ውስጥ ጥናት አጥንቶ ይሄ ነገር እውነት መሆኑን አረጋግጦ ይዞ የሚመጣ መረጃ እንፈልጋለናል። ለሶስተኛ ጊዜ ጥናት ማለት ነው? ለአራተኛ ጊዜ መሆኑ ነው እንጂ ለአራተኛው የመጀመሪያው። እሺ፣ አዎ፣ ለአራተኛ ጊዜ ጥናት መጀመሪያ ራሳቸው አጥንተዋል፣ በኋላ በጋራ አሁን መግለጫችን፣ አሁን ደግሞ ለአራተኛ ጥናት። ያው እንግዲህ አመራር ነው እንጂ ይሄኛው እንትን የለውም። ትእዛዝ ስለሆነ ትእዛዙን ተቀበል። ይህን ትእዛዝ ተቀብለን ዘገዩ። ወደ አንድ ወር በአንድ ወር ጊዜ ውስጥ ያልቃል ከተባለው ጉዳይ አንድ ወር ዘገዩ።
አሁንም በደብዳቤ ጠየቀ ለምንድን ነው በዚህ ጊዜ ይሰራል የተባለ ነገር እየዘገየ ነው እንዴ ለምን አይመጣሩም ምን ጥያቄ አከረ እዛ በወሩ መጨረሻ አካባቢ ተላከ አንድ ቡድን ይሄ ቡድን አቶ ካሴ መንግስት እንደውለው እንዴ አይነት ቡድን ስለመጣ ስብሰባ እንድትካፈል ይሉታል እንደው እሱ እኮ አይደለም ውላችን ከኮሚቴም ራሳችን ተዋይተን አብረን እናንተ ጋር ልንሰራ እናንተም የራሳችሁን ሰው ይዛችሁ መጣችሁ እየተመካከርን እንሰራ ነው እንጂ እኔ ብቻዬን መጥቼ ስብሰባ ልከታተልኩ አይደለም ሲላቸው አይ እንደ ሳታፊ አንድ ሰው ብቻ ነው እንጂ መላክ የምትችሉት በጥናቱ እናንተ አትካተቱ ማለት ታውቁደዎቹ በጥናቱ ማንካተት ከሆነ ምን ነው የምንታዘበው አለ ከዛ በኋላ እና አምባሳደር ጋር ሌሎችም ጋር በቅርብ ካሉት ተወያዩ አይ ታዛቢ ሆነን አንቀጥልም ጥናቱን አብረን እናጠና ከሆነ ግን እናጥና ብለን እና በደብዳቤ እንጠይቅ ተብሎ በደብዳቤ ተጠየቀ አይቻልም ተባለ አይቻልም አሉና ጥናት ጀመሩ በዚህ ወቅት እንግዲህ ከ 2002 ጀምሮ በየዛፉ በየትምህርት ቤቶች ከትምህርት ሰዓት ውጭ የቅማንተኛ ቋንቋ ወጣቱ እየተማረ ከወልደር ከትምህርት መምሪያ አንድ የታሪክ ባለሙያ አቶ ብርሃን ታምታን ሰሜን ጎንደር ድርጅት ውስጥ ነበር ያን ጊዜ የሚሰራው አሁን የሰሜን ጎንደር የማዕከላዊ ጎንደር አስተዳዳሪ ማለት ነው ከክልል አንድ የቋሚ ኮሚቴ ሰብሳቢ ኃይለ ስላሴ ነው ማን ነው ይባል እና እነዚህን ይዘው ነው ሌሎችም አሉ ይዘው ማላስተዋውሳቸው ጥናት ብለው ጀመሩ ወደ ጭልጋ ሄዱና ጭልጋ ላይ ለሰው ዛሬ እዚህ ቦታ ነው ምን ይሄድ ብለው ወሬ ያሰራሉ እንጨቅ ምን ይሄድ ነን ካሉ ተንበራ ይሄዳል ተንበራ ምን ይሄድ ነን ካሉ እንጨቅ ይሄዳል በቃ የድሩ ድቆይ ስራ አረጉት አንደኛ ይሄ የሚታይ ነገር ነው የሚጠናው ማንንም ይሸውደው አይችልም ምገርም ነው እነዚህ ሰዎች የመጡት ጥናቱን ሊያጠኑ ሳይሆን የተለመደ የውሸት እንትን ይዘው ሊሄዱ ነው ተባለ ተንበራው ነው ሲመጡ የሆነለት ብዙ ተማሪ ተራቆ ይባል አይከዝ ከተማ ያለተ አንደኛ ደረጃ ትምህርት ቤት ነው ከስምንተኛ ክፍል ያለው አንጋፋ ትምህርት ቤት ነው ቅዳሜ ቀን ተማሪዎች እዛ ክፍል ሲማሩ ሀበንሳቅ ጋይል መተማ ሀበንሳቅ ጋይል ናን ሽጎይ ሽጎይ ከመንተናይ ጋርሻኩ ዳው ወጣቱ ነው የወጣቱ ምን ያደረገ ነው ከማንደኛ ቋንቋ እየተማረ እንዴት ከማንደኛ ቋንቋ ከትምህርት ቤት ይማራሉ? እኔ ነኝ በእኔ የተናገረው ሰው በትምህርት መገናኛ ለረጅም ጊዜ ሰርቷል። ወንደር ቲቲሲ ላይ ለረጅም ጊዜ ሰርቷል። አሁንም የትምህርት ባለሙያ በኋላም ያን ጊዜም የትምህርት ባለሙያ ነው ትምህርት መምሪያ ላይ የነበረውና እንዴ ትምህርት ማለት ምን ማለት እንደሆነ ሳይረዳው ነው እንዴ ይሄን ያላመት ትምህርት ተቋም ነው የመረው ብዬ በጣም ነው ያዘንኩት በቃ የከለከለ ማን ነው ስላቸው መረሳ ነው አሉኝ አቶ መረሳና እኔ በቅርብ እንተዋወቃለን አቋም አቋም ያለው ሰው ይመስለኝ ነበርና እንዴ መረሳ ማለት ይከለከል አይችልም ነው ያልኩት መረሳ እንዴት ይከለከላል ይሄ አሁን ባልኳው አድርጎ ይልኩን ያለው ትምህርት ሙያ ላይ አይደለም በትምህርት ሰዓት ከትምህርት ሰዓት እንኳን ክፍል ማለት ክፍለ ጊዜ ተወንድሎነት ምንም መማር ፍላጎት ያለው አካል አይደለም። ስለዚህ ይሄን ክልከላ አደረገ። ከዛ ተማምሩ በነገው ተማሪ እንዳይገባ አለ። ምን ነው አቶ መረሳ ከልክሏል? ምን ብሎ ለምን አትልም? ምን ብሎ ማለት አይቻለኝ። ነው እስካሁን በማስተማር እየተቀበለ ነው ያለ ስለምን ነው ለምን መረጃ ነው ምን ያጠቀብኝ እና ይሄን ትምህርት እንዳይሰጡ ከልክያለሁ ብሎ ሄደ ከዚህ በኋላ እንግዲህ የጥናት ቀረበ የጥናት ደግሞ የቀረበው ሰኔ 25 2005 ዓመተ ምህረት አሁንም አቶ አየለ ጎበዜ በሚኖሩት መድረክ አቶ በረከትም ባሉበት ጥናቱ ምን ይላል? ተንበራኮ ዛሬም ብትይ ከ40-50% በላይ ባፍ ከማንተኛ ተስቻ ቋንቋቸው ነው። አጋለሁ።
ከአምስት መላ አመት በላይ የሚሆኑ ሰንበራና ተበር ያው አንድ ሁለት ሰዎች አገኙ። አው ሁለት ሰዎች ተገኙ። ሰንጆክ ላይ ስንል ሰንጆ በነገራችን ላይ አይ እንደ ተወለደ ህፃን ሁለቱን ቋንቋ ይናገራል። ሰንጆክ ላይ ደግሞ 85 አመት በላይ የሆኑ አንድ ሁለት ሰዎች አግኝተናል። እነዚህም ሰዎች ለሚስጥርና ዝም ብሎ የሆነ ነገር ነው እንጂ የሚጠቀሙበት ለሌላ ነገር አይጠቀሙበትም ማለት እንግዲህ ላይ የሴራን ክፋት ይዩ። ሰንጆክ ላይ ሁለት ሰዎች የተለያየ ቦታ ነው ያሉት 85 አመት በላይ ናቸው። ከማን ጋር ሚስጥር የሚያወሩበት ሌላ ሰው ሲያወራ ከለል እውነት ነው እውነት ይዋሹት ውሸት በራሱ ጊዜ ጠልፎ ነው የሚጥላቸው። ውሸት ውሸት ምን ግዜ እንደዛ ነው የተወሰነ ያዳንት የተወሰነ የሚሰማ የተወሰነ የሚናገር መኖር አለበት እንጂ ቁጥሩን ታሳንሰዋለኝ ሁለት ሰው ተስማማ ግንዳ አንቋውን ለሚስጥርና ለእንትን ይጠቀሙበታል ማለት በጣም የሙያ ስነ ምግባር የሌለው ሰው ታጥቶ ይሄጥና። አዎ የሰማኒያ ያቀረበው አዎ ብራን ካማለው ነው ዛሬ የክማን ኮሚቴ ሰደደ የክማን ኮሚቴን ገላለው ሚል በነገራችን ላይ ይሄ ሰውዬ ለኔ ስህተት የለበትም። አገር ይመራል ብሎ የሾሙት ሰዎችን በጣም ያሳዝኑኛል። እሱ የፈለገውንም ያህል ቢሳሳት እኔ የፈረጅኩት ፍረጃ ስላለ የሆነ ምንም አይሰማኝም። የሾሙት ሰዎች ግን በጣም ያሳዝኑኛል። ያው ነው ነው በዚህ ነው እንጂ እሱ በሚያጠፋው ጥፋት አንድም ቀን ያለት ያን ጥናት ሲያቀርብ ከሰማሁት በኋላ ስለሚፈጽመው ነገር ሁሉ የሆነ ነገር ተጸጽቼ አላቅም። አዎ ያው እነሱም የሚፈልጉት እንደዛ አይነት አርግ የሚሉት ላይ የሚያደርግን ሰው ስለሆነ አይደንቅም እነሱ ቢሾሙትም ራሱ እውነታ ተጥቷል። ልክ አይደላችሁም አሁን እናቀርበውን አጣላቀረን ብዙ ነገር ከተባባሉ ነው እንግዲህ በረከት የክመን ሴት የሚያደረጀ የክመን እንትን ነው የሚባለው። ግን ያው ባለፈውም እንዳልኩት ህዋት የክመንትን ጥያቄ ሊፈልገው ኑሮ አንዱ ግለሰብ እንኳን ሊወስድ እንደሚችለው ነው ዘመን ያደርገው ነበር። ያን ጊዜ የምንባለው ሰማያዊ ፓርቲ ግንቦት ሰባት ቅንጅት ሌላ ሌላ ስያሜ ነው የነበረ ያን ጊዜ ፓርቲ እነሱ ገዢ እንደ ስለነበረ ገዢያቸው ነው የሚመስለኝ ነው ለጌታም ሲቆጥሩት ስለነበረ አቶ በረከት አምላክ ሊቆጥሩት ነው የነበረው። እኛ ደግሞ እንዳምላክም አይደለም እንቆጥረው እንዳንድ ያገሪቱ መሪ እንቆጥረዋለን። ዛሬም ቢሆን ያንድ ያገሪቱ መሪ እንደነበረ ፍጣት ነው ያለው አንድ ነው ምንም ተቀጥሎ ያለው ተብለ ነው እንደተመለ አይደለሰውን እንደ ግለሰብነት ነው ተመንቶ ያለው ለጌታ እንደተመለ ወንጀለኛ ማለት ነው ይረጋገጥ ያ ይቆጥረው አካል ይቆጥረዋልና አንድ ቀበሌ የሚሞላ ካለ ከተለያየ ቦታ ተነቃለ አንድ ወረዳ አንድ ቀበሌ ነው ወቅና ሊፈጠር ይችላል ይሄን ንግግር ተናገረ። ስለዚህ የፌዝ ንግግሩንም የምንባባለውን ተባብለን የወጣ ነውና ስንወጣ እንዴት በረከት ላይ እንዲህ አይነት ማስጠንቀቂያ አይነት ማሳሰቢያ ትሰጣለህ አለኝ አንዱ ሳባርጉ እንዴት ይሄ ማስጠንቀቂያ ሊሆን ይችላል? እኔ መናገር ሐሳቤ ከተቆራረጠ መናገር ይከብደኛልና ጠብቀ በኋላ እንትለውን በለኝ ያልኩት። ከዛ ውጭ እሱ ምን አለኝ አንተ ምን አገባ ነው ከእንዲህ አይነት አስተሳሰብ ሳትወጡ ማን ነው ከእነሱ መሆናችሁ ታሳዝናላችሁ ምናምን ብዬ ያንኛውን እንዲህ ነው የተለያየ ነው ከእነሱ መካከል ነው እንደዚህ ከእነሱ መካከል ነው እንደዛ ያለው ከክልል አመራሮች ያው እንደ አምላክ አድርገው ሲያመልኩት ስለነበረ ነው። አዎ ያው ትግስት የለህም እንዴ ትንሽማ እንትን ትንገባል ነው በጣም እኮ ያከታተል ተራገረኝና ወይ ራሱ ተማንተ ነው እንግዲህ ይገባል። አይ ገብቶኛል አምላኩን ነካህበት እና በዚህ መንገድ እንትራል ወዳውኑ እንግዲህ ሐምሌ 4 ይመስለኛል ሐምሌ 4 ይመስለኛል ቅማንት አለ የለም በሁለት ሺህ አምስት ዓመተ ምህረት ቅማንት አለ የለም ብሎ የተከራከረ የለም ቁጥር የከረሙ የለም ብሎ የተከራከረ የለም። ነገር ግን በጥናታችን መሰረት ራሱን በአሁንኛ ቋንቋው ያላደገ ስለሆነ ራስ አስተዳደር መመስረት አይችልም። ይህ እንግዲህ ግጭት የሀሳብ ግጭት አስተዳደር የቋቋመው ባህልና ቋንቋን ታሪክህን ለመመዝገብ ቋንቋህን ለማሳደግ ባህልህን ለማሳደግ ነው። እውነት ነው። ህዝቡ መኖሩ ከተረጋገጠና ያላደገ ባህልና ቋንቋ ካለ
እንደውም አስተዳደሩ መመስረት ነው ከኛ የሚሰጠው ሁለት ማይገናኙ ውሳኔ ወሰኑ። እንግዲህ ይሄ እስከዚህ ድረስ ያለው ነው የነበረው። አንድ ወደ ኋላ ተመልሼ ይሄኛው ከ2004 ጀምሮ እስከ 2005 ሚዘልቅ ተያያዥነት ስላለው ነው። ሌላው በ2004 ዓመተ ምህረት ከባህልና ቱሪዝም ሚኒስቴር የመጣ አንድ የጥናት ቡድን ነበር። የትማን ባህል እና ቋንቋ ጥናት ነው የሚለው ባህል ቋንቋና ታሪክ ጥናት ነው የሚለው ሁለት ቡድን ነው የመጣው። አንደኛው ታሪኩን ነው የሚያጠናው ይዘግባል ቃለ መጠይቅ ያደርጋል። አንደኛው ቡድን አጠቃላይ ባህሉንና ቋንቋውን ነው የሚያጠናው። እንግዲህ አሁን ዩቲዩብም ላይ ታገኙታላችሁ የኢትዮጵያ የፌደራል ባህልና ቱሪዝም ሚኒስቴር በትማንት ባህልና ቋንቋ ያጠናው ጥናት ተብሎ ተለቋል። ቪዲዮውም ራሱ ተለቋል። ኦኬ አሁን ይሄ በእንግሊዝኛ ትራንስሌት ያደረኩት። አዎ እሺ አዎ አደሬ ወንበር ላይ ሰፊ ህዝብ በተገኘበት አጠቃላይ ስርዓቱን ነው የዘገቡት። እንግዲህ እዛ ቪዲዮውንም ማየት ይቻላል። ከዚህ በኋላ የዳኝነት ስርዓቱን ማየት እንፈልጋለን አሉ። የዳኝነት ስርዓቱ ደግሞ አይከል ዙሪያ ሰበር ተራቆ ላይ ሚካኤል አካባቢ አሁንም የዳኝነት ስርዓት ተካሄደ። እሱን መዘርዘር አያስፈልገኝም ማንም ሰው እዛ ገብቶ ማየት ስለሚችል ቪዲዮ እንዳለ የተለቀቀ ስለሆነ ማለት ነው። አዎ የመጡት አጥኚዎች የሙያ ሰዎች ስለሆኑ በጣም የተደሰቱት ይሄን ያክል ባህል ይዛችሁ ለምን አጉልታችሁ እንደማታወጡት አይገባንም አሉን። በኋላ የቀረጹትን ነገር ስቅን ስንላቸው እስከ 6 ወር ድረስ መልቀቅ አይቻልም፣ ከ6 ወር በኋላ ግን ይለቀቃል። ያኔ መጣችሁ ልትጠይቁን ቪዲዮን እንሰጣችኋለን እንዳሉትም ከ6 ወር በኋላ ሲጠየቁ ቪዲዮንም ሰጠውን በእጃችን አለ። እነሱም ለቀቁ። አዎ ይሄ ነው ሙያ ማለት። እንግዲህ እነሱ የሰሩት ስራ ነው። እዚህ ወቅት የተሰሩት ስራዎች እነዚህ ሆኑና ህዝቡ ቤት ለቤት እያንዳንዱ ሰው የቅማን ጥያቄ ነው ያዳመጠበትና ከፍተኛ የህዝብ ለህዝብ ንቅናቄ ከወንድም አማራው ጋር እየተገናኘ እየተወያየ ልክ ነው ሊሰጥ ይገባል የቅማን ጥያቄ መመለስ አለበት እያለ የአማራው ህዝቡን አንደግ ሰው በመንቀሳቀሻ የተወሰነ ብርና 10-5 ብር እያዋጣ ሲያግዝ የቆየበት ነው። እንግዲህ እስከ 2006 የነበረው ሁሉ ብሔር ተቋቁሞ የቅማንት ብሔር እንዴት መቅረት አለበት? እኔ ቅማንት ነኝ፣ ለምን ብሔር አስ በቃ የብቻ በቃ የራሳችን ልዩ ዞን ኑሮና ተለይቶ እኛ እንዲህ ሁሉ ብሔረሰብ መኖር የምችል የራሳችን ባህል ያለና የራሳችን ያኗራ ዘይቤና የራሳችን ከዛ በኋላ ብሔር ነን። የቅማንትን ኮሚቴ የሻቢያ ተላላኪ በማለት ግንቦት ሰባት በማለት ካድሬዎቹ አማራው ቀበሌ ላይ እኛ በደለንበት የተለያየ ያልተናገርናቸውን ዛሬም ድረስ ማንናገራቸውን እኛ የሰው መብት ይከበር ብለን የሌላ መብት ልነካ ማንችል መሆኑ እየታወቀ ህብረተሰቡን አደናገሩት። አብዛኛው ህዝብ አይደናገርላቸውም። በተለያየ መንገድ ያደራጁትን አካል ተጠቅመው ያው አሁን የተፈጠረውን ቀውስ ሁሉ እየፈጠሩ የሚገኙበት ነው። ቀጥሎ 2005 ትዕይንተ ህዝቦች ተደርገዋል። በጭልጋ፣ ለአርማጭሆ፣ መተማ፣ ጎንደር ከተማ ትዕይንተ ህዝብ ተደርጓል። እዛ በኋላ በ2006 የተደረገውን እንትን እንግዲህ እዚህ ላይ ፍቃዱም አብራርቶት ስለሚሆን እዚህ ላይ ቢበቃኝ። እንደው ትንሽ ለተመልካቾችና አድማጮች ግልጽ ለማድረግ አስተባባሪ ኮሚቴው ከክልሉ ጋር የሄዳቸው ሂደቶች ትክክል ነበር ወይ? አግባብነት ነበራቸው ወይ? ተደጋጋሚ ጥናት እንዲደረግ ጊዜ ማባከን ማጓተት ምናምን ሲደረጉ ወደሚቀጥለው የእንትን መሄድ አይቻልም ወይ? እነዚህን እንትን እያየ ኮሚቴው ለምን ዝም ብሎ ቀጠለ? ተንኮሎቹ ምኑ እየታዩ ማለት ነው? ልክ ነው። እንግዲህ እዚህ ላይ ያልገለጽኩት ነገር አለ ማለት ነው። ጎን ለጎን ለፌዴሬሽን ምክር ቤትና ለኢህአዴግ ጽህፈት ቤት አንዳንድ የሰብአዊ ጥሰቶች ሲፈጸሙ ለሰብአዊ መብት ኮሚሽን፣ ለጠቅላይ አቃቢ ሕግ፣ የመከላከያ ማን የጸጥታ ችግር ሲኖርም ለፌዴራል ፖሊስ ኮሚሽን አቤቱታዎችን ጎን ለጎን ነው በየጊዜው የምናቀርበው እና የኢትዮጵያ ፌዴራል ስርዓት ወረቀቱ ላይ ያለው ጥሩ ይሆንና ከተቀመጠው ስርዓት ይልቅ ጓደኝነቱ ነው ትኩረት የሚሰጠው። እኔ አሁንም ቢሆን ጠቅላይ ሚኒስትሩ የቅማንት ህዝብ ላይ የተፈጸመው ግፍ እያንዳንዱ አንድ ነጥብ ሳትቀር
የቅማንትን ህዝብ ያክል እውቅና አላቸው? አዎ። ምንም የተሸራረፈ እውቅና የላቸው። ነገር ግን አማራ ክልል ላይ ያሉት ባለስልጣኖች ላይም በስፋት ስላሉ ከነሱ ጓደኝነት ከሚራቅ ቅማንትን ለጊዜው አሳንሶ በማየት ህግ የፈለገውን ያህል ቢጣስ የሚል አመለካከት ያለን ነው። እንግዲህ ያነሳውልህ የበረከቱ ምንድን ከዚህ ውጭ አይሆንም። ያ ተበረከት ከዚህ ውጭ አይመስለኝም። ይሄ ራሴ ግምት ነው። ግምቴ ዝም ብሎ ግምት አይደለም፣ መነሻ አለኝ። ምን ትገልጽልኝ? ጠቅላይ ሚኒስትሩም ቢሆን በ2010 ሐምሌ 30 ላይ የሰጡት አቅጣጫ አለ። አቅጣጫውን ተከትለው ክልሉ መልስ አልሰጥ ሲል አባቤቱታ ጠይቀን ክልሉን እንደገና ስራ ጀምረን እያልን መታፈናችን በትክክል እያወቁ እልካለሁ ያሉትን የራሳቸውን ሂደት እንኳን ለማስፈጸም ፈቃደኛ አይሆኑ። እንዲያውም ገልብጠውኛን ይሉት ነገር ነው ያሉ እውነት ነው ባላቅም ይሉት አለ ነው የሚባለውና ይቻላል። አዎ እንግዲህ ያው እሱ ነው የምትመራ ሀገር ስላልሆነች እንጂ ከ2003 ከመጀመሪያውም ጀምሮ ለፌደራል መንግስት ጎን ለጎን አቤቱታ ያላቀረብንበት ጊዜ ነው። ግን አቤቱታ ይዘት ይሄዳለህ በራሳቸው ጊዜ ደብዳቤ ይጽፋሉ። በርግጥ ደስ የሚለው በዛ ወቅት የነበሩት ደብዳቤ ይጽፋሉ። ደስ በፈጣሪ ደብዳቤ ግን እንዲህ ቢታይ እንዲህ ቢደረግ አይነት ነገር ብቻ ነው። ከዛ ውጭ ደስ የሚለው የሚጽፋቸው አንዳንድ ደብዳቤዎች ላይ ለእኛም በቅጅ ይጽፋሉ። በተለይ ፌዴሬሽን ምክር ቤት ላይ ለእኛም በቅጅ ያሳውቃሉ የሚጽፋቸውን ደብዳቤዎችና ያው የአሁን ባልኩህ መተት የተተበተበ ስለሆነ እንጂ በህጉማ ቢሆን መጀመሪያም እኮ 2 ዓመት ነው የክልሉ ስልጣን። ያንን የብሔረሰብ ጉዳይ ማለት በ2 ዓመት ጊዜ ውስጥ መጨረስ አለብን። ካልጨረሰ የፌዴሬሽን ምክር ቤት ጣልቃ ገብቶ ጉዳዩን ይጨርሳል ነው የሚለው ህጉ። አዎ። ግን እንዲህ ለማድረግ ፍቃደኝነቱ የለም። ህግ የማስከበር ነገር ያው ለሁሉም ኢትዮጵያዊ ግልጽ ስለሆነ ችግሩ እዛ ላይ ነው ያለው። ልክ ነው። እና አሁን ምንድነው በዛ ጊዜ የመጨረሻው ቅድም እንደነገርከኝ ሐምሌ ማለት 2005 ዓመተ ምህረት መጨረሻ ገደማ ክልሉ የቅማንት የለም ብሎ የተከራከረ ባይኖርም ብለህ ቅድም ያቀረብከው ውሳኔ አለ እና ከዛ ቀጥታ ኮሚቴው ምንድን ነው ያደረገው? ከዚህ ቀጥሎ እንግዲህ በጣም ሰፊ ዝርዝር ባህሉን፣ ቋንቋውን የሚገልጽ ታሪኩን የሚገልጽ አጠቃላይ ዳራውን የሚያሳይና የሄድንባቸውን የትግል ሂደቶች ህጋዊነቱን የሚገልጽ የኢትዮጵያ ህገ መንግስት ምንም ከልካይ እንዳልሆነ የቅማንት የማንነትና የራስ አስተዳደር መከበርን የሚከለክል ምንም አይነት ነገር እንደሌለው ፈቃጅ እንደሆነ አዋጅ ቁጥር 251 በራሱ አፈጻጸሙን በትክክል ያስቀመጠ መሆኑን ገልጠን በሚመለከተው የፌዴሬሽን ምክር ቤት ከሚገባው በላይ የዘገየም ስለሆነ ጣልቃ ገብቶ ጉዳያችን እንዲፈጽምልን ሚል አቤቱታ መስከረም 15/2005 ዓመተ ምህረት ለፌዴሬሽን ምክር ቤት አቅርበናል። ይሄን እንግዲህ ፈቃዱ ገልጾት ይኖራል ብዬ ስላሰብኩ ኦኬ፣ ችግር ያው እዚህ ጋር ስለሚያዝ ወደዛኛው ለመሸጋገር ነው። እንግዲህ አሁን በዚህኛው ክፍል ልንነጋገር የምንችለው ይሄ ነው። ምናልባት አሁን በዚህ ዙሪያ አሁን ባነሳነው ዙሪያ በመጨረሻ የምትለው ሀሳብ ካለ ማለት ትችላለህ። እሺ፣ አመሰግናለሁ። እንግዲህ በመጨረሻ ልል የምችለው ለአማራ ክልል መንግስትም ለኢትዮጵያ መንግስትም ነው እየተፈጸመ ያለውን ዘር ተኮር ጥቃት እንዲቆም የፍትህ አካላት ህግ መሰረት አድርገው እንዲያስቆሙልን፣ ጥያቄው ህገ መንግስታዊ ምላሽ እንዲሰጠው፣ ህዝቡ በወሰነው መሰረት አፋጣኝ ምላሽ ተሰጥቶት ብሔረሰቡ ራሱን በራሱ በማስተዳደር ቋንቋውን፣ ባህሉና ታሪኩን እንዲያሳድግና እንዲጠብቅ፣ ያልዘገየ ፍትህ እንዲያከብሩለት እጠይቃለሁ በዚህ አጋጣሚ። ለሞተው የሰው ህይወትና ለወደመ ንብረት፣ ለተዘረፈ ንብረት አፋጣኝ ካሳ እንዲሰጥ፣ ትክም እንዲሰጥ። እንግዲህ ካሳ፣ ትክ የተለያዩ ነገሮች ናቸው። አዎ። ስለዚህ ትክም እንዲሰጠው፣ የተፈናቀሉ ዜጎች በፍትሃዊነት ወደ ቀያቸው እንዲመለሱ። እንግዲህ አስታርቀናል፣ አሁን ያጣነው አካል አስታራቂ ነኝ ይላል። ያጣነው አካል ፋኖ ብሎ ባደራጀው አካል ነው ጭፍጨፋ ያካሄደው። ፋኖዎቹን በየቦታው ሹሟቸዋል። አሁን የፋኖ ጦር አዛዥ የሆኑት መተማ አካባቢ ሲያቃጥሉ የነበሩ፣ አይምባ አካባቢ ሰው ሲደበድቡ የነበሩ፣ አዘዞ ላይ ሰው ሲደበድቡ የነበሩ የፋኖ አዛዥ ሆነዋል። አሁን ሽፍታ የነበሩት አዛዥ ሆነዋል። አዎ፣ አዎ። ከወንጀል ነፃ እንዲሆኑ እነዚህን ሰዎች ሽፍታዎችን አዛዥ አድርገን
በየቦታው የዞን አመራሮችን ከተያቂ ምን ትገባቸው እነሱን አስተራቂ አድርገ ህዝቡን ያልተጣላንም እኛ ቆርቃ አስፈልገንም እናንተ ታረሙ ይላል እጅነጅ ስለታያዘ ብቻ ይሄዱታል ተረብሪ ወይ ይመለሳል። ስለዚህ አሁን በፍታዊነት በተለይ የፌደራል መንግስት እየሆነ ያለውን በቅርበት ተከታትሎ ይህን እየደረሰበት ካለው ግፍና ጭቆና ነፃ ሊወጡ ይገባል። የቅማንት ህዝብ ነፃ ካልወጣ አማራም ነፃ ይወጣል፣ ትግሬም ነፃ ይወጣል፣ ኦሮሞም ነፃ መላው የኢትዮጵያ ህዝብ ነፃ ይወጣል። ስለዚህ በፍታዊነት ከዚህ መንግስት ሊያስቆሙለትና መካት ያለበትን መተካት ያለበትን ሊተኩለት መልሰውም ወደ ቀየው በሰላማዊ መንገድ ሊያስገቡትና ሰላሙን ሊያስከብሩለት ይገባል። ይሄ ካልሆነ አሁን የሚበላው የሌለው ቅማንት ህዝብ አለ። በየቦታው በረሃ ወርዶ በዚህ ወቅት የሚያርፍ ወጣት አለ። ከዚህ በኋላ ይሄንን እዚህ በፊት ባመረታ ትምህርት እየበላ ቀጥሎ ሊሆን ይችላል። ይሄንን በዚህ ሁኔታ አደህይቶ ማስቀጠል ለቀጠናው ሰላም ይሆናል ብሎ ማሰብ ድንቁርና ካልሆነ ሌላ ሊሆን አይችልም። ስለዚህ ከዚህ የድንቁርና አስተሳሰብ ተወጥቶ ህዝቦች ህዝብ ናቸው፣ ሰው ናቸው፣ ሰው ሁሉ እኩል ነው በሚል አስተሳሰብ መፍትሄ ሊያመጡ ይገባል እላለሁ። የቅማንት ብሔረሰብ ታዋቂ ግለሰቦች፣ ባለሀብቶች፣ አስተባባሪ ኮሚቴው ጥያቄውን እንዳያስተባብር ለማሸማቀቅ እና ለመምታት ክልሉ እያደረገ ካለው ዘር ተኮር ጭፍጨፋ፣ ማፈናቀል፣ ማሳደድ እንዲቆጠብልን የፌደራል መንግስት ጣልቃ እንዲገባልን እንጠይቃለን። ሌላው በተለይ 33ኛ ክፍለ ጦር አዛዦቹ ምንም ማለት አይደለም፣ እንደውም ታዛዦች አንዳንዶች እናገኛቸው ጠንከር ብላችሁ እስካላው አቤቱታ እስካላቀረባችሁ ድረስ ወታደር እግረኛ ወታደር የታዘዘውን ነው የሚያደርገው ይሉናል። አዛዦቹ እንግዲህ በዚህ ዘመን ከአውሮፓ ከኛ ዘመዶችም ከአሜሪካም የሚመጣ ገንዘብ ስላለ ውርሻ ስለማያጡ ቅማንትን የማሳደር ነገር ወንጀል ግፉ እንዳለ እያወቁ የማሳደር ነገር አጠናክረው እየቀጠሉ በጣም የሚያሳዝን ነገር በቅርብ ጊዜ የተደረገ አንድ እንትን ላወራ። እሺ። ነጋዴ ባህር አካባቢ አንድ ሰው አስሮ ይዘህ እና አቃቢ ህግ 60 ሺህ ብር አምጣና እንስታ አለው። ከነጋዴ ባህር በማዕከላዊ ጎንደር በሚሉት ወይም ቅማንት ወረዳ ያለውን ቁጥር አንድ ያለን ገበሬ አስረው የወሰዱ ግን ምዕራብ ጎንደር ነው። እዛ ከወሰዱት በኋላ አቃቢ 60 ሺህ ብር ካልከፈል ካትወጣም አሉ ዋስትና። እሺ። ሰው አልገደለም፣ ምን አላደረግ፣ መሳሪያውንም ቀሙት። መሳሪያውን አስገብተው 60 ሺህ ብር አስከፈሉ። ፖሊስ ደግሞ ለኛ 30 ሺህ ብር ካልከፈል አንለቀማው። ለፖሊስ 90 ሺህ ብር እና አንድ ክላሽንኮቭ መሳሪያ ከ30 ጥይት ነው 60 ጥይት ጋር አስረክቦ ተመልሷል። ከዚህ በኋላ ሲወጣ ከተማ ላይ ለቀቁት። ወሮበላቸውን ልቀው ተደብድቦ አሁን ሆስፒታል ላይ ነው ያለው እየተመላለሰ። አሁን ትንሽ ተሽሎት ከሶስት ወር በላይ ነው። አሁን ትንሽ ተሽሎት ሆስፒታል ላይ እየተመላለሰ ነው። ይሄን የሰራው መከላከያ ነው አስሮ ወስዶ ያስገባው። በየቀኑ አንድ ሰው ሁለት ሰው አስሮ ወስዶ መከላከያ ያስገባል። 33ኛ ክፍለ ጦር 33ኛ ክፍለ ጦር የኢትዮጵያ መከላከያ ስነ ምግባር እንዲላበስ የመከላከያ ሚኒስቴር ቁጥጥርና ክትትል አድርጎ እርምጃ መወሰድ ባለበት ላይ እርምጃ እንዲወስድልን፣ መነሳትም ካለበት መነሳት ያለበትን አካል እንዲያነሳልን አጥብቀን እንጠይቃለን። ሌላው ቅማንት በመሆናቸው ብቻ በግፍ የታሰሩ ወገኖቻችን እንዲፈቱልን፣ ገለልተኛ የሆነ የፌደራል የፍትህ አካል በአካባቢው የተፈጸመውን ወንጀል እንዲያጣራልን፣ የሚዲያ ተቋማት ካድሏዊነት በጸዳ መልኩ መሬት ላይ ያለውን ሀቅ እንዲዘግቡልን እንፈልጋለን። ሁሉም ኢትዮጵያውያን በቅማንት ህዝብ ላይ እየተፈጸመ ያለውን ግፍ እንዲያወግዙና ለፍትሃዊነቱም እንዲተባበሩ ጥሪያችን እናቀርባለን። የቅማንት ህዝብ እየሞተ የአፋር ህዝብ እንዳልሞተ ማሰብ የዋህነት ሰው ወንድማቸው የሆነ በሰሜን ጎንደር እና በምዕራብ ጎንደር በማዕከላዊ ጎንደር የሚገኘው ቅማንት ወንድማቸው ስለሆነ እየተገደለ እየተዘረፈ እየተቃጠለ ያለው ይህ ወንድማቸው እየተዘረፈ እየተቃጠለ መረጃ ያላቸው እንዲያወግዙልን፣ መረጃ ያላቸው መረጃ ለሌለው እንዲሰጡና በየትኛውም ክልል
ተቃውሟቸውን እንዲያሰሙልን አደራ እንላለን። በጣም ነው ማመሰግነው። ነገር ግን ይሄኛው አሁን ያነሳው ጉዳይ በተለይ ወደፊት አቅጣጫ የሚለው ላይ በሰፊው ስለምናየው ያኔ በደንብ በሰፊው አጉልተን እንወያይበታለን። ከቻልን እንግዲህ በጋራ በቴሌኮንፈረንስ ነገር አድርገን እናያለን ብያስባለሁና ከዛ ላይ በሰፊው ማቅረብ ይቻላል። ለጊዜው አሁን ያስተላለፍከው መልእክት በቂ ነው። እንግዲህ እግዚአብሔር ልብ ሰጥቷቸው የዚህን ምስኪን ህዝብ ሮሮ የሚሰሙበት ጆሮ የሚያዳምጡበት ልቦና እንዲሰጣቸው ነው እንግዲህ እኔ መናገረውን ፈልገው። ከዚህ ውጪ ያው በተቻለ መጠን ህዝቡ ባለው ሁኔታ ተረጋግቶ ጥያቄውን በተጠናከረ ሁኔታ ሳይሸማቀቅ ያው መታገል ነው። ምን ጊዜም እኛ ሀገር ውስጥ በተለይም አፍሪካ ነጻነት ዝም ብለህ የምታገኘው አይደለም። ብዙ መሞት አለብህ ግዴታ ሆነ እንደዛ አይነት የድንቁርና እንትን ውስጥ ስላለን ሶሻል ሲስተም ውስጥ ማህበራዊ ስርዓት ውስጥ ስላለን ምንም ማድረግ አይቻልም። ባለው ሁኔታ እንግዲህ እስኪ መጠንከር ነው። ለጊዜው ግን አሁን ማስተላለፍ የተፈለገው ያው ቅድም መጀመሪያ ያነሳናቸው ሀሳብ ነው በዚህኛው ክፍል። በሚቀጥለው የበለጠ አስፍተን እንትን እንላለን። በተቻለ መጠን እንግዲህ የህግ አግባቦችን ተከትሎ ኮሚቴው ስራ እንዲሰራ ነው እኔ ራሴን አስተያየት እንሰጠው። አመሰግናለሁ አብረን ለቆየንበት ቆይታ። እግዚአብሔር ይስጥልኝ። ደህና ቆይ። እኔም አመሰግናለሁ። እድሜ ይስጥ የህዝብ የቅማንት ህዝብ ልሳኑን አልና እድሜ ይስጥ እንላለሁ። አመሰግናለሁ። እሺ፣ ሰላም ሁኑልኝ። ሰላም። Yeah.
Get down, you know, get down, you know, get down.